ደግሞ ይረዳናል። ጠላታችን ይመታል፣ ቋጠሽ ይላል። ምቀኛ የፈለገበት መርጦ መደፋት ይችላል። ከመቀጠል ውጭ ምንም አማራጭ የለንም። ወይ እንቀጥላለን ወይ ደግሞ እንቀጣጠላለን ብለናል። ስለዚህ ወዳችኋለሁ። ሼር አድርጉልኝ። አገልጋዮች የሆናችሁ ወዳጆቼ የሆናችሁ ሁላችሁ ሰላም። የተወደዳችሁ የማርሲል ቲቪ ወርልድ ዋይድ የፌስቡክ ተከታታዮቻችን የሆናችሁ ዛሬ ዶይምሮ ሰንሩቅ ኢንቶይ ጉቱሉኛ ሮክሰይ ያያ በንቲ አመርቲ መልእክት አላት። እሱን መልእክት እንሰማለን። ጥሪ ታደርግላችኋለች። ከዛ አንድ መዝሙር ትዘምርልናለች። እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሁሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ።